ሰላም ሰላም ጤና ይስጥልን በመላው ዓለም ክፍል የምትገኙ አድማጭ ተመልካቾቻችን በያላችሁበት ሁሉ ያክብሮት ሰላምታችን ይድረሳችሁ እንላለን። ለዚህ ሰዓትም ከተለያዩ ታማኝ የመረጃ ምንጮቻችን አዳዲስና ትኩስ ሰበር መረጃዎች ደርሰውናል ለቀጥሎና ቀርባለን። በመረጃዎቻችን ወደ እናንተ ከመናደርሳቸው መካከል ህወሓት ከኢትዮጵያ ጋር ያለው ነገር በረደስ ይለለት የኤርትራን ስም ያነሳ ኤርትራን መውቀስና ኤርትራን መተንኮስ ጀምሯል። ከዚህ ጋር በተያዘም ኤርትራን ጎትቶ ወደ ጦርነቱ እንዳያስገባት ተሰግቷል። ለመሆኑ በዚህ ሰዓት የኤርትራን ሰራዊት ስም ማንሳት ለምን አስፈልገ የሚለውን በመረጃችን ይዘናል ተሰሙታላችሁም። በሌላ ጉዳያችን የዩክሬንና የሩሲያ ጦርነት እጅግ አስከፊ ወደሚባል ደረጃ እየተሸጋገረ ይገኛል። የዩክሬን ዛፓሮዥያ የኒውክሌር ጣቢያ አካባቢ በኃይለኛ ፍንዳታ መናወጡን የዓለም አቶሚክ ተቆጣጣሪ አካል ይፋ አድርጓል። ጦርነቱ እንግዲህ በአቶሚክ መሳሪያዎች ወደሚካሄድና እልቂትን ወደሚያስከትል እንዳይሸጋገርም ተሰግቷል። ጉዳዩን አስመልክቶ አዳዲስ ነገሮች ተሰምቷል ተሰምታላችሁ። በሌላ በኩል ኳታር ባለም ዋንጫ ታሪክ ደማቅ የተባለለትን የመክፈቻ ፕሮግራም ትላንት አድርጋ ነበረ። ነገር ግን ኳታር አሁንም እየተፈተነች ትገኛለች። ከወደ ኳታር የተሰማውን አዲስ ነገርም ይዘናል። ክብሯትና ክብሯን እነዚህንና ሌሎችን መረጃዎች በተከታታይ ተሰማላችሁ። ሁላችሁም ቪዲዮ ላይክ በማድረግ ጀምሩ። ለቻናላችን አዲስ ሆናችሁ ደግሞ ሰብስክራይብ ማድረግና የደወል ምልክቱን መጫን እንዳትረሱ። አሁን ወደ ዝርዝሩ አለፈን፣ እስከ መጨረሻው ተከታተሉን። ሰራዊት ስም በዚህ ወቅት ማንሳት ለምን አስፈለገም? ጌታቸው ረዳን ጨምሮ በርካታ የህወሓት ሰዎች የዓለም አቀፉን ማህበረሰብ ትኩረት ለማግኘት ሲሉ የኤርትራ ሰራዊት እንዲህ አደረገ የሚሉ ወሬዎችን በውጭ ሚዲያዎችና በትግርኛ ቋንቋ በስፋት ፕሮፓጋንዳ እያሰራጩ ነው። እዚህ ላይ ለምን የኤርትራን መንግስት ሰራዊት በሰላም ስምምነቱ አፈጻጸም ወቅት ማንሳት አስፈለገ የሚል ጥያቄ ማንሳት ያስፈልጋል። እንደሚታወቀው ህወሓት ቀደም ሲል የትግራይ ህዝብን መከላከያ ሰራዊቱ ሊያጠፋችሁ ነው የሚል አሉባልታ ነዝቶ ህዝቡን ለማስፈራራት ቢሞክርም አልተሳካለትም። ምክንያቱም ህዝባዊውና ጀግናው መከላከያ ሰራዊታችን በተቆጣጠራቸው የትግራይ አካባቢዎች የህዝቡ ሰላምና ደህንነት ጠባቂ እንዲሁም የሰብአዊ እርዳታ አቅራቢና የአርሶ አደሮች የልማት አጋዥ ኃይል መሆኑን በተጨባጭ ማንነቱ ስለተመለከተ ነው። እንዲያውም መከላከያ ያልተቆጣጠራቸው አካባቢዎች የሚኖረው ህዝብ ህወሓትን እየተወ መከላከያ ወዳለበት አካባቢ በመጉረፍ የወያኔን የጥላቻ ፕሮፓጋንዳ ዜሮ አስገብቶታል። ከዚያም ቀጥሎ ወያኔ የአማራ ኃይሎች ቅርስ ዘረፉ የሚል የውሸት ፕሮፓጋንዳ ቢያሰራጭም የለየለት ቅጥፈት መሆኑ ተጋልጧል። አሁን ደግሞ ተረኛው የኤርትራ ሰራዊት ሆኗል ማለት ነው። እርግጥ ህወሓት ለምን የኤርትራን ሰራዊት በዚህ ወቅት ማንሳት አስፈለገው ብሎ መጠየቅ ይገባል። ከዚህ ላይ እንዳስረጅነት ምናነሳቸው ህወሓት የኤርትራን ሰራዊት ስም በማንሳት በትንሹ አራት ነገሮችን ማሳካት ይፈልጋል። አንደኛ፣ የኤርትራ ሰራዊት ትግራይ ውስጥ እንዳለ የማስመሰል ፕሮፓጋንዳ። በየትኛውም የስምምነቱ አንቀጽ ላይ የኤርትራ ሰራዊት ትግራይ ውስጥ መኖሩ አልተገለጸም። በፕሪቶሪያው የስምምነት ሰነድ ላይ የሚገልጸው ፎሬን ፎርስስ ከትግራይ እንደሚወጡ ነው። ሰነዱ የኤርትራ ጦር አለም የለም አይልም። የኢትዮጵያም ይሁን በዚህ አግባብ መሰረት የውጭ ኃይል የሚባለው የሱዳንም የግብፅም የኤርትራም የኬንያም ሊሆን ይችላል ማለት ነው። ህወሓት ግን ዓለም አቀፉን ማህበረሰብ ከኤርትራ መንግስት ጋር ያለውን መጥፎ እይታ ስለሚያውቅና የኤርትራ ሰራዊት ትግራይ ውስጥ አለ ለማስባል ማረጋገጫ ፍለጋ ፕሮፓጋንዳውን እንዳጧጧፈው መረዳት ያስፈልጋል። ግን አይሳካለትም። ምክንያቱም ባልተጻፈ ህግ የሚጠየቅ አካል ሊኖር ስለማይችል ነው። እዚህ ላይ የኢትዮጵያ መንግስት በስምምነቱ መሰረት የሰፈሩትን ጉዳዮች እየፈጸመ ቁርጠኝነቱን በማሳየት ላይ መሆኑን መገንዘብ ያስፈልጋል። ሁለተኛ፣ ትጥቅ ያለመፍታት ዝንባሌ። በስምምነቱ መሰረት የህወሓት አመራሮች ታጣቂያቸውን ትጥቅ ስለሚፈታበት ሁኔታ የሚያወያዩበት ነው። ህወሓት ላለፉት 50 ያህል ዓመታት ከጠመንጃ ውጭ ኖሮ አያውቅም። እናም ትጥቅ የመፍታት ጉዳይ ወደ አተገባበሩ ሲመጣ ሊያስደነግጠው ይችላል። ትጥቅ ከፈታን ችግር ይደርስብናል ብሎም ሊያስብ ይችላል። እናም በተቻለው መጠን ትጥቅ ላለመፍታት ያሉትን ማናቸውንም ምክንያቶች አሟጦ መጠቀሙ አይቀርም። ስምምነቱን ተመርኩዞም የውጭና ከመከላከያ ሰራዊት ውጭ ያሉ ኃይሎች ካልወጡ ትጥቅ አልፈታም በማለት
أغاد أميون تدك لالا مفتات بمكنيات النت يتكام بطال يهوننا بسما يوج حيلوج إرتران يدقاء جمع بمانسات يسلام سمم منتون يدنا قفا تنفاش لما سبسبي موكرال هنوام سمم منتو يراسو يجزيغ دبيالو بمهنو يإرتران سراويت سم دقاء مولا فروفوغاندا فجوتا بمانسات يتدك مفتات جزيون مار رازم ايشلم سوستانيا بدقامي يمان سرارات كابيس اتسفا ህወሓት ወደ ስልጣን የሚያመጣው ከሆነ የተኛውንም ማማራጭ ከመጠቀም አይቦዝንም በስምምነቱ መሰረት ህወሓት ለፌደራል መንግስት ስልጣኑን ያስረክባል መንግስትም ጊዜያዊ አስተዳደር ይመሰርታል ይህ እንደ ህወሓት ላለ እኔ ከሞትኩ ሰርዶ አይብቀል ባይቡድን አስደንጋጭ ነው እናም የደህንነት ስጋት አለብኝ በሚል ወደ ስልጣኑና ወደ ቀደመ ሙሉ ፖለቲካዊ ህይወቱ ሊመልሰው የሚችልን ነገር ሁሉ ይቦጠቡጣል لازم نو يأرتران سراويت بكاردنت يمززة لبروفوغاندا فجوتام إيوالو يميكينيو كزيو جهوهات يسلام سمنتون فرموسيا بكا على قبل مكالة يمج الرشاون فنج اندرقت اماوك يالبت يمسلنا عرات تنيام يأتيوبياننا يأرتران منغستاتي ماقاجت منابوي كجت هوهات بمكفافلنا بماقاجت يميتاوك بودنو ከየትኛውም ተግባር ውስጥ ለዚህ እኩይ እሳቤው የሚጠቅመውን ነገር መዞ ያወጣል በዚህ ረገድ ሁለቱን መንግስታት ለማጋጨት መጣሩ አይቀርም በተለያዩ ወቅቶችም አብይና ኢሳያስ ተቃቅረዋል የሚል የውሸት መረጃዎችን በአክቲቪስቶቹ አማካኝነት ሲያሰራጭ እንደነበር እናስታውሳለን አሁንም በሰላም ስምምነት ውስጥ በግልጽ ያልተጠቀሰን ነገር እያነሳ ለማምታታት እየሞከረ ነው ግን አይሳካለትም በውሸት የተካነው ህወሓት ያሻውን ቢልም ከእንግዲህ የሚያምነው አካል አይኖርም ምክንያቱም በቅጥፈት የተገነባ ማንነቱን የትግራይ ህዝብ ሳይቀር በሚገባ ስለሚያውቀው ነው ያም ሆኖ እርሱ በሚያነሳቸው ቦታዎች የኤርትራ ሰራዊት ባይኖርም ቢኖርም መንስኤው ድንበር ጠባቂውን የሰሜን እዝ ከጀርባው የጨፈጨፈው ያረደውና ዘግናኝ ግፎችን የፈጸመበት ወያኔ ራሱ መሆኑን ማወቅ አለበት እንዲሁም ወደ ኤርትራ ሚሳይሎችን እየተኮሰ የተለያዩ የወረራ ሙከራዎችን እያደረገ ሀገሪቱ የደህንነት ስጋት እንዲኖራት ያደረገው ህወሓት ነው በዚህም ተባለ በዚያ የችግሮቹ ሁሉ ምንጭ ወያኔ ነው በበኩላችን ወያኔ የትግራይን ህዝብ ከ20 ዓመታት በላይ ሲጠብቅ የነበረውን ሰራዊት ሲጨፈጭፈውና ራቁቱን ሲያባረረው ከጎኑ የነበረው ያስጠጋው ያለበሰው ያጠጣውና ያበላው የኤርትራ መንግስትና ህዝብ ነው ይህን ታላቅ ውለታ የኢትዮጵያ መንግስትና ህዝብ መቼም የሚዘነጉት እንደማይሆን በገዛ ሰራዊቱ ላይ አረመኔያዊ ተግባር የፈጸመው ህወሓት ማወቅ አለበት በሌላ ወደ ኳታር በሚወስደው መረጃ ኳታር በዓለም ዋንጫ ታሪክ ደማቅ በተባለለት የመክፈቻ ፕሮግራም ውድድሩን ትናንት ምሽት ከፍታለች ይሁንና ታስቦባቸው የሚመስሉ በርካታ ጫናዎች እየተሰነዘሩባት ይገኛሉ ይህም በስታዲየም ውስጥ ከተከለከሉ እንዲሁም በውጭ ሰራተኞች ላይ በሀገሪቱ በሚደርሱ የሰብአዊ መብት ጥሰቶች ዙሪያ ያጠነጥናል እርግጥ ነው በሰብአዊ መብቶች አያያዝ ዙሪያ መሻሻሎች እንዳሉ ቢገለጽም ኢትዮጵያውያንን ጨምሮ በርካታ በሀገሪቱ የሚሰሩ የውጭ ዜጎች ላይ ጥሰቶች ሲፈጸሙ እንደነበር ይታወሳል መጠጥ በመከልከሉ ዙሪያ ግን በተለይ ምዕራባውያን የስፖርት ደጋፊዎች የሀገሪቱን ሃይማኖት ባህልና እሴት ከመቀበል ይልቅ ግብግብ እየፈለጉ ይመስላል ውድድሩ ከመጀመሩ በፊት ባለፉት ጥቂት ቀናት ብቻ በርካታ ሚዲያዎች ኳታርን የሚያጥላላ በርካታ ዶክመንተሪ ሲያቀርቡ ነበር የፊፋው ፕሬዝዳንት ጃኒ ኢንታፋንቲኖ ይህን ያልተገባ ያሉትን ጫና ተቃውመው ቅዳሜ ዕለት መግለጫ ሰጥተው ነበር ታዲያ ይህ ሁሉ ጫና እውነት ሰብአዊ ጥሰቶችን ለማጉላት ወይስ የኛ ልክ ነው የእናንተ ስተት ነው የሚል የተለመደ ያደጉት ሀገራት አካሄድ አስተያየታችሁን በኮሜንት አስፍሩ በሌላ በኩል በኳታሩ የዓለም ዋንጫ ዛሬ ከእንግሊዝ ብሔራዊ ቡድን ጋር የሚጋጠመው የኢራን ብሔራዊ ቡድን አምበል ኢሳን ሐጅ ሳፊ አገሩ ስለምትገኝበት ሁኔታ ከጨዋታው በፊት ተናግሯል ከቅርብ ወራት ወዲህ በኢራን በኃይል የተሞሉ መንግስትን የሚቃወሙ ሰልፎች እየታዩ ሲሆን መንግስትም የኃይል እርምጃዎችን እየወሰደ ይገኛል ዛሬ በዓለም ዋንጫ ከሚካሄደው የእንግሊዝና የኢራን ብሔራዊ ቡድኖች ጨዋታ በፊት የ32 ዓመቱ የኢራን ተጫዋች የቡድን አጋሮቹ ከተቃውሞ ጋር በተያያዘ ከሞቱት ጎን እንደሚቆሙ ገልጧል በሀገራችን ያለው ሁኔታ ትክክል አይደለም ህዝባችንም ደስተኛ አይደለም ሲልም አክሏል የኢራን መንግስት የጸጥታ ኃይሎች ተቃውሞዎችን ለማርገብ በወሰዷቸው የኃይል እርምጃዎች ከ400 በላይ ተቃዋሚዎች መገደላቸውንና
16800 ሰዎች መታሰራቸውን የሰባዊ መብት ተሟጋች ድርጅቶች ገልጸዋል። የኢራን መሪዎች ተቃዋሚዎቹ በጠላቶች የተቀነባበረ ሁከት ተሳታፊዎች ናቸው ሲሉ ይከሳሉ። ከምንም ነገር በፊት በኢራን ለሚገኙ እና ሀዘን ለገባቸው ቤተሰቦች ያለኝን ሀዘን እገልጻለሁ ሲል በጋዜጣዊ መግለጫ ላይ የተናገረው በተከላካይ ስፍራ የሚጫወተው ሀጅ ሳፊ ከነሱ ጋር እንደሆነን ከጎናቸው እንደምንቆም እና እንዳዘንን ሊያውቁ ይገባል ብሏል። ሁኔታውን ልንክደው አንችልም፣ በሀገራችን ያለው ሁኔታ ጥሩ አይደለም፣ ይህንንም ተጫዋቾች ያውቃሉ ሲል ማክሏል። እዚህ ተገኝተናል፣ ያ ማለት የነሱ ድምፅ አንሆንም ወይም አናከብራቸውም ማለት አይደለም ያለው ተጫዋቹ፣ ከማንም ጋር እንጫወት እንታገላለን፣ ያለንን አቅም አውጥተን ተጫውተን ጎል አግብተን በኢራን ለሚገኙና ሀዘን ላይ ለሆነው ህዝባችን እናበረክታለን፣ ያ ደግሞ ህዝባችን የሚጠብቀውን ነገር እንደሚቀይር ተስፋ አድርጋለሁ ሲል ተናግሯል። ኢራን በዩክሬን ወረራ ላይ ሩሲያን ተደግፋለች በሚል ወቀሳና የሴቶች አያያዝን ጨምሮ በሀገሪቱ ያለውን የሰብአዊ መብት አያያዝ በመጥቀስ የዓለም ዋንጫ አዘጋጆች ከውድድሩ እንዲያግዷት የሚጠይቁ ዘመቻዎችም ታይተዋል። በሌላ የመጨረሻ መረጃ የዩክሬን ዣፓሮዚያ የኒውክሌር ጣቢያ አካባቢ በኃይለኛ ፍንዳታ መናወጡን የዓለም የአቶሚክ ተቆጣጣሪ አካል አስታወቀ። ዛፓሮዚያ በአውሮፓ ትልቁና በዓለም ላይ ካሉት 10 ትላልቅ የኒውክሌር ኃይል ጣቢያዎች መካከል አንዱ ነው። የአቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ግሮሲ ዜናው እጅግ በጣም አሳሳቢ ነው ብለዋል። የተመድ የአቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር በበኩላቸው በሩሲያ ኃይሎች ስር በሚገኘው ዛፓሮዚያ የኒውክሌር ጣቢያ ትናንትና ማምሻውንና ዛሬ ማለዳ ላይ ኃይለኛ ፍንዳታዎች ተከስተዋል ብለዋል። ፍንዳታዎቹ በአውሮፓ ትልቁ የኒውክሌር ጣቢያ ላይ እንደ አዲስ ያገረሸ የተኩስ ልውውጥ ስለመኖሩ አመላካሽ ናቸው ያሉት ዋና ዳይሬክተሩ ሁኔታው እጅግ እንደሚያሳስባቸው ተናግረዋል ሲል ሮይተርስ ዘግቧል። ዜናው እጅግ በጣም አሳሳቢ ነው፣ በዚህ ዋና የኒውክሌር ኃይል ማመንጫ ጣቢያ ላይ ፍንዳታዎች ተከስተዋል፣ ይህም ሙሉ በሙሉ ተቀባይነት የሌለው ነው ሲልም ነው ግሮሲ በጽሑፍ ባወጡት መግለጫ የጉዳዩን አሳሳቢነት የገለጹት። ከዚህ በስተጀርባ ያለው ማንኛውም አካል ከድርጊቱ መቆጠብ አለበት፣ ከዚህ በፊት ብዙ ጊዜ እንዳልኩት በእሳት እየተጫወተ ነው ሲሉም አክለዋል። ዋና ዳይሬክተሩ ሁለቱም በጦርነት ውስጥ የሚገኙት ሩሲያና ዩክሬን በዣፓሮዚያ የኒውክሌር ጣቢያ ዙሪያ ያለውን አጠቃላይ ደህንነት እንዲጠብቁም በድጋሜ ጠይቀዋል። ክብሯትና ክብሯል፣ ለዚህ ሰዓት ከተለያዩ ታማኝ ምንጮች የደረሱን አዳዲስ ዘገባዎች እነዚህ ናቸው። ከቆይታ በኋላ በሌላ መረጃ እንመለሳለን። እስከዛው ቸርን ቆይ።